በጣም ማከብረው በጣም የምወደው እሱን ለመጥራት እዚህ ጋር መቆሜ እንደው የሚያሳንሰኝ እንደው የምነካኝ የሚያስብለኝ አይነት አንጋፋው አርቲስት ደበበ እሸቱን መድረክ ላይ ጋብዘዋለሁ። እሱን ለመጥራት እዚህ ጋር መቆሜ ክብር ይሰማኛል ማለት ነው። እሱን ያልኩት ያው ጓደኛዬ ስለሆነ ነው። በጣም አመሰግናለሁ አዜብ። እዚህ ሰው ፊት ስለሆነ ነው አዜብ ምራት እንጂ እኔ አዜብ ብዬ ነው የምጠራት፣ እንደ ዘይኝ እንደማለት ነው። ጌታቸው በዚህ ምሽት ሲጠራኝ አንድ ነገር ታቀርባለህ እንጂ ዝም ብለህ እንግዳ ሆነህ አትሄድም ብለውኛል አለኝ። ታዲያ እኔ ምንድን ነው የማቀርበው አልኩት። እኔ አላቅም አለኝ። እኔም አላወቅኩ ምን እንደማቀርብ። በኋላ ግን ፌስ ውስጥ ገብቼ ስመለከት አንድ ደስ ያለኝ ነገር አገኘውና ይህን ብሰርቅ አሁን እከሰሳለሁ አልኩና አሰብኩ። ከተከሰስኩም ሜቴ ከሆናለሁ እንጂ ምን ይመጣብኛል ብዬ ደፍሬ የሰረኩትን ነው የማቀርብላችሁ። እሱም ካልጠፋ ነው ሜቴ ከነቢሶ ካልወሰደው። የሚገርማችሁ ነው እኔ ፌስቡክን ስመለከት ይሄ ትንንሹን ይሄ ፖለቲካ ማንቋሸሹን ምን ማለቱን ስድቡን አይደለም የማየው። እኔን የሚያስቀኝን ነገር ነው የምፈልገው። ህይወትን በመሳቅ ማሳለፍ ስለምፈልግ ነው። እዚህ ቤት ደግሞ ከመጣሁ በኋላ አንድ ሌላ ያየሁት ነገር ምንድን ነው፣ እዚህ የተሰበሰባችሁት በሙሉ የጭብጨባ ስስታሞች ናቸው እና ጭብጨባችንን ሜቴ ከወስዶት ይሆን ብዬ ጌትነትን ጠየኩትና ማን ያውቃል አለኝ። የተደማሪው የፍቅር ደብዳቤ የሚል አጋጥሟቸዋል ፌስቡክ ላይ? እሰይ እንኳን ያላጋጠማቸው። እንግዲህ ከፌስቡክ ያገኘሁት ነው። የኔ ፍቅር ከህወሓት ሴራ የገዘፈ ሰላምታዬ ይድረስሽ። ካየሁሽ ዕለት ጀምሮ ሀሳቤን እንደ ሜቴክ ሰርቀሽ፣ ልቤን እንደ ጌታቸው አሰፋ በቀዝቃዛ እስር ቤት አስረሽ እያሰቃየሽኝ ነው የኔ ማር። በተለይ ደግሞ እንደ ዶክተር አብይ የሚማርከው ንግግርሽ እንደ ህወሓት አገዛዝ በማናለብኝነት የሚንጎማለለው ዳሌሽ እና አባይ ፀሐዬ ከሰረቀው ስኳር በላይ የነጣው ጥርስሽ እኔን እንደ ክንፈ ዳኘው እጅ በፍቅር ካቴና አስሮኛል። አንቺ ግን እንደ ዶክተር ደብረ ጽዮን መጣሽ ስልሽ መሄድ፣ ሄድሽ ስልሽ ደግሞ መምጣት የዘወትር አውልሽ ሆኗል። ውዴ በፍቅርሽ እንደ ያሬድ ዘሪሁን አንገቴን ብታስደፍኝም አንቺን እንደ ህዳሴው ግድብ በተስፋ በመጠበቅ ሳይታክተኝ፣ እንደ በረከት ስምዖን በስጋት ሳይሆን እንደ ኢትዮጵያ ሕዝብ በተስፋ ውጭ ውጭ ሆናለሁ። የእኔ ስጋት እንደ ጠፋ አውሮፕላን እስከ መጨረሻው ተሰውረሽ ልቤን እንደ ተሰረቀችው መርከብ በባህር ላይ አንሳፈሽ እንዳታጉላየው ነው። በተረፈ እንደ ኢትዮ ኤርትራ በፍቅር ተደምረን እንደ ኢሳይያስ እና አብይ ዘወትር ለመገናኘት ያብቃኝ ይላለሁ። አፍቃሪው ተደማሪሽ። ይሄ ነው አንዱ የሰረኩት። ይሄኛው አልሰረኩትም። እኔም ማቀውን እናንተ ሽማግሌዎቹ ስለማታውቁ ከእኛ ከወጣቶቹ ለእናንተ ድረስ
በቅርብ ላለፉት ዓመታት ታጥሮ በመቀመጥ እርጅና እየተጫነው ከኋላው ተነስተው እንደቀደሙት በንዴትና በቁጭት አቤቱታውን ካህናቱ ሆኖ ለሚመለከተው ቅዱስ ጊዮርጊስ ቤተ ክርስቲያን ሳሰማ ከርሞ በስተመጨረሻው ሰሞኑን በጊዮርጊስ ምልጃ ጫናው ተነስቶለት የነጻነት ብርሃን ለማየት በቅቷል። ክርስቶስ ለሥጋው አደላ እንዲሉ ጊዮርጊስም ከበታች ላለው ምድር ደረሰለት። ይህ ቦታ በጣም የሚያስደንቅ ታሪክ ያለው መሆኑን ብዙ በተለይም የዘመኑ ትውልዶች እናንተ እንደማታውቁት 100% እርግጠኛ ነኝ። እንኳንም እድሜ ሰጠኝ፣ እንኳንም አወቅኩት። ጠላት ሀገራችንን ለመውረር ዝግጅቱን በጨረሰበት ወቅት ነገሩ የገባቸው የዚያን ዘመን የነጻነት ተሟጋቾች ዮፍታሔ ንጉሴ፣ አገኘው እንግዳ፣ ዥሮም ዥሮም እና በሻ ተክለማርያም ሆነው ሕዝቡን ለመቀስቀስና ለማንቃት ተመካክረው ለመጀመሪያ ጊዜ የጥበብ ሰዎች በሀገር ላይ የተጋረጠውን ወረራ ሕዝብ ተረድቶ ለዘመቻ እንዲዘጋጅ ጥሪ ያደረጉበት ስፍራ ነውና አውቀን የማሳወቅ ኃላፊነት አለብን። በወቅቱም ለሚደረገው ቅስቀሳ አቅራቢዎቹ ከፍ ያለ ቦታ ያስፈልጋልና ተመካክረውም ቦታ መርጠው መወጣጫ ደረጃ ያለው ማማ አዋቅረው አቆሙ። ይህ ከተከናወነ በኋላ አላፊ አግዳሚውን ለማሰባሰብ የመሰንቆ ባለሙያዎች ቅድም እንደሰማናቸው አይነቶቹ ማሲንቆአቸውን እየገረፉ በዜማቸው ሰውን ማሰባሰብ ያዙ። ብዙም ጊዜ ሳይወስድ በርከትከት ያለ ሰው ተሰባሰበ። በሻህ ተክለማርያም አዘጋጃቸው እማማ ንጋቷ ከልካይ ለመዝፈን ተራቸውን በመጠባበቅ ላይ አሉ። ለቦታው የሚያስፈልገው ጽሑፍ ደግሞ ሰዓሊ አገኘው እንግዳ፣ የኢትዮጵያ ሕዝብ የአገር ፍቅር ማህበር ብሎ ከፍ አድርጎ ሰርቶ ከማማው ፊት ለፊት ተንጠልጥሏል። ዮፍታሔ ንጉሴ እማማ ንጋቷ የሚጫወቱትን ዜማ ግጥም ደርሰዋል። ዥሮም ዥሮም ለሕዝብ የሚቀርበውን መግለጫ አዘጋጅተዋል። ሕዝቡ በበቂ ሲሰባሰብ ጅሮም ጅሮም ማማው ላይ ወጥተው አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ጣሊያን ኢጣሊያ ሀገራችንን ለመውራድ እኛን ለባርነት ሊዳርግ መንገድ ጀምሯል። ሃይማኖታችንን ሊያጠፋ፣ ሚስቶቻችንን ሊነጥቀን፣ በሀገራችን ባዕድ ሊያደርገን ዘምቶብናል። ይህን የጠገበ እብሪተኛ ልኩን አሳይተን ድባቅ ልንመታው የግድ ነውና ሁላችንም ወገባችንን አጥብቀን እንነሳ። ሀገራችንን ሰጥተን ባዕድ መሆን አናውቅበትምና ለከፋው ዘመቻ እንነሳ ሲሉ እልልታው ቀለጠ፣ ሽለላና ፉከራው ጋመ። ለጥቆ በዮፍታሔ ንጉሴ ስለ ሀገር ነጻነት የተዘጋጀው ሙዚቃ በሻህ ተክለማርያም ተዘጋጅቶ በእማማ ንጋቷ ለተሰበሰበው ሕዝብ ሲቀርብ በዜማው የሀገር መወረርና የሕዝብ መበተን ይንጸባረቅ ስለነበር በሚያምረው የእማማ ንጋቷ ድምፅ ሲዜም ሕዝቡ ዛሬውኑ ወደ ዘመቻ ብሎ ቆራጥነቱንና አይነኬነቱን ከዜማው መጨረሻ ላይ መቆሚያ ባጣው ሽለላና ፉከራ ያረጋገጠበት ኪነ ጥበብ ለሀገርና ሕዝብ ደህንነት የቆመችበት የመጀመሪያው ሊባል የሚችል ጥበባዊ ተግባር የተከናወነበት ስፍራ ነውና እንደገና ለልማት ተብሎ እቅድ ሲነደፍለት ይህ ጥበባዊ እውነታ ሊታሰብበትና ድርጊቱ የሚገለጥበት ቅርስ ሊቆምለት ተገቢ ነው። ሁላችንም ይህን ጉዳይ ለሚመለከተው አካል ማሳሰብ እንዳለብን ልብ ልንለው ይገባናል። ጊዜው ደግሞ አሁን ነው። ይህንን ያገኘሁት ከዓመታት በፊት የጥበብ ባለሙያ መምህሮቼን የሕይወት ታሪካቸውን በቪዲዮ በቀረጽኩበት ጊዜ ድምፃዊቷና አርበኛዋ እማማ ንጋቷ ጋሽ በታሽ ተክለ ማርያም የሙሽራዬ ዜማ ደራሲ ክራርን፣ መሰንቆን፣ ከበሮን፣ ዋሽንትን፣ ጸናጽልን፣ በገናን በአንድ አሰልፎ የባህል ቡድን የመሰረተው የመጀመሪያው የቫዮሊን ተጫዋች በሻህ ተክለ ማርያምን በቀረጽኩበት ጊዜ ከሰፈረው ታሪካቸው ነው። እንድታውቁት ያህል በዚህ መልክ አቀረጽኳቸው ሰዎች የጥበብ ባለሙያዎች መሃል የጋሻ ውላቸው ደጀኔ፣ የጋሽ ተስፋዬ ሳህሉ፣ የድምፃዊ ፍሩ ኃይሉ፣ የመጀመሪያው የመድረክ አስተዋወቂ ውቤ ዘቁስቋም ከማማ ንጋቷ ጋር ይገኙበታል።
ይህን አደራ በተለይ እዚህ ፊት ለፊት ቁጭ ብሎ ለሚያየኝ ምንድን ነው የሚያወራው ምንድን ነው የሚቃዣው ለሚለኝ፣ ለማከብረው ለማደንቀው ለወጣቱ ባለሙያ ለሰርጸ ነው አቤቱታዬን የማቀርበው። ያ ቦታ የጥበብ ባለሙያዎች ተሰባስበው የመጀመሪያውን ጥሪ ያቀረቡበት ለሀገር የቆሙበት ነውና እንደገና ለልማት በሚሰጥበት ጊዜ ሐውልት ሊቆምላቸው ይገባል። በዚያን ጊዜ ይህንን ላደረጉ ሰዎች ለማለት ነው። በጣም አመሰግናለሁ። ሌላ ስለ አፄ ቴዎድሮስ ብዙ ነገር ይጻፋል፣ ብዙ ነገር ይባላል። ጌትነት ለወጥ አድርጎ የቴዎድሮስ ራእይ ብሎ የጻፈው ለየት ያለ ህይወታቸውን ያሳያል። እንደ ሰው አፄ ቴዎድሮስ ደግ ነበሩ። ይህንን ደጋግሞ የሚያሳይ ትርኢት አልቀረበላቸውም። አፄ ቴዎድሮስ አንድ ጊዜ ምን አደረጉ? ጦራቸውን ይዘው ወደ ዘመቻ ሲሄዱ መሸና አንድ ቦታ ድንኳን ተጥሎ በየድንኳን ውስጥ ወታደሮቻቸው ገቡ። ያኔ እና ጌታቸው አሰፋም የሉ ከነሱ በፊትም የነበሩት የደህንነት ሰዎች የሉም እና አፄ ቴዎድሮስ ራሳቸው በየድንኳኑ እየሄዱ ያደምጣሉ እና ማምን እንደተናገረ ደግሞ ይጽፋሉ። ሁለት ሰዎች መረጡ። ከዛ ውስጥ ጠዋት ቤተ መንግስት እንዲመጡላቸው በድንኳን ቁጥር ይሄን ያህልና በድንኳን ቁጥር ይሄን ያህል ያሉትን አምጡልኝ አሉ። የመጀመሪያው ገቡ። ትላንት ምን እያልክ ነው ስታማኝ የነበረው አሉት ባልየውን። እኔ አዎ፣ ኧረ እንደው ሰው ሊያጣላን ፈልጎ ነው እንጂ ቴዎድሮስ እርስዎን እንዴት ተው አምተኛል። ምን ብያማወት አንተ ንገረኝ። እኔ የሰማሁት ያወራው እንደሆነ ጉድ ይፈላል። አንተ አምነህ ንገረኝ። አይ እንግዲህ መቼም መጠጥም ነበር፣ ምግብም ነበር፣ ጥጋብም ነበር፣ ስጋብም ስካርም ነበርና አዎ ቴዎድሮስ በድለውኛል፣ አደህተውኛል። ምን አረጉልኝ ብዬ አምቼዎታለሁ። እንደሱ ነው ያልከው? አዎ። አይ ደህና ብለው እዛ የተደረደሩ አገልግሎችን በል እንግዲህ ከነዚህ አገልግሎች መካከል እድል የሰጠህን እንዲሁ ህሊና ምረጥ ያለህን ምረጥና ክፈተው አሉት። ደስ አለው። ምክንያቱም ወርቅ አለ ብለውታል፣ ብር አለ ብለውታል፣ የሌለ ነገር የለም። ሰውየው ተንደርድሮ ሄደና ከፈተው። ሲከፍተው አፈር፣ ከጎኑ ያለውን ክፈት አሉት። ሲከፍተው ወርቅ እና እኔ ምን አባክ ላርግ? እግዚአብሔርን ውቀስ። ድሃ አድርጎ ፈጥሮሃል፣ ድሃ ሆነ ትኖራል። አፈርህን ይዘህ ወደ አፈር ሂዳል። ሁለተኛው ተጠራ መጣ። ምንድን ነው ከሚስት ጋር ሲያጨቃጭቅህ የነበረው? ደግሞ ስሜን እያነሳህ። ኧረ ስሞን አላነሳውም፣ አልተጨቃጨቅንም፣ ደክሞኝ ነበር፣ ሄድኩ ተኛው። አትዋሽ ንገረኝ፣ ምንድን ነው ያለሽ? እንዴ እኔ ቀን እንጀራ ስጋግር ልብሱን ሳጥብ ወጥ ስሰራ ደክሞኛል። መጥቶ ወደ እኔ ዙሪ አለኝ፣ አልዞርም አልኩት። እና ምን ሆነ? ዙሪ አለኝ፣ አሁንም አልዞርም አልኩት። በሚካኤል በገብርኤል አለኝ፣ እነሱን አያገባቸውም፣ አልዞርም አልኩት። እና መጨረሻስ? በቴዎድሮስ አለኝ። እና ምን አረግሽ? ቴዎድሮስ ከሚነካ ለምን መሬት አይታረስም ብዬ ዞርኩ። ዞርሽ ወደ እሱ? አዎ። ሸልሟት። እንዲህ አይነት ንጉሥ መሆናቸው እንደሆነ ልናስታውስ ይገባልና፣ አዜብ ከዚህ በላይ ማውራት አልችልም። በጣም የማከብራት ሞዳት፣ በስራዋ የማደንቃት የምኮራባት፣ ምንም ነገር ሲቸግረኝ አዜብ ይሄንን ጻፊ ይሄን አርጊ ምላት፣ እንደ ልጆቼ የማዛት ነች። ኮራባታለሁ። እግዚአብሔር ይስጥልኝ። በነገራችን ላይ አንዲት ነገር ልበል ከፈቀዳችሁልኝ። ዛሬ አንድ ሰው ደወለልኝና ሻምበል ነኝ አለኝ። እንዴ በዶክተር አብይ ዘመን አልኩ። እና ምን ላድርግ አልኩት። ልመጣ ነው አለ። የት ነው የምትመጣው? እንዳትመጣብኝ። እንዲህ ጋሽ ደብ የምን ሆንክ?
ሻምበል በላይ ነህነኝ እኮ ከአሜሪካ ምደው እግዚአብሔር ይድፋ እና ምን ፈለግ ካልኩ ታህሳስ 18 ቀን ከ30 ዓመት በኋላ አገሬ ልመጣ ነውና ተቀበሉኝ ብሏልና አደራ አደራ ተሰጥቶኝ አገኛቸዋለሁ ነግራቸዋለሁ ብያለሁ ሰርጸ አግኝቻለሁ ነግሬያለሁ እና ከቻላችሁ ባካችሁ ተቀበሉት በጣም የሚደነቅ ባለሙያ ነው እግዚአብሔር ያክብርልኝ እንኳን አደረሳችሁ ይሄድሽ እንዴ አዚብ እግዚአብሔር ይስጥሽ ጌታቸው ወርደኝ እንኳን ደስ ያለኝ